በተለያዩ ፊልሞች ላይ የምናቀው አነጋጋሪው ባቡጂ ጌታቸው በሰይፉ ቤቢስ 40 ሺህ መጽሐፍ አንብቤያለሁ ብሎ ሲናገር በርካቶችን አነጋጋሪ ነበር። እንግዲህ ተወዳጁ የቴሌቪዥን ድራማና እንዲሁም ፊልሞች ላይ የምናቀው ባቡጂ ጌታቸው 40 ሺህ መጽሐፍ አንብቤያለሁ በሚለው ቃለ መጠይቁ አነጋጋሪነቱን እናቀዋለን። እንግዲህ ባቡጂ ጌታቸው ከ14000 በላይ መጽሐፍ አንብቤያለሁ ይላል። የመጀመሪያ ፍቅረኛዬን ክበብ ይዣት ሂጄ በ35 ሳንቲም ኬክ በ25 ሳንቲም ወተት ጋበዝኳት። ሴት በጣም ነው የምወደው። የመጀመሪያ ፊልሜን ስሰራም ሁለቴ ማሳል ብቻ ነበር። ሁለቴ አስዬ ፊልሙ ሲመረቅ አባቴ ምርቃት ላይ ተጋበዘ። አባቴን ፊልሙ እንዲያይ ከጋበዝኩት በኋላ አባቴን ፊልሙን ካየው በኋላ የታለ ሲለኝ አግዳሚ ወንበር ላይ ማስለው እኔ ነኝ ያልኩትና ፊልሙ ላይ የነበረኝ ሚና ሁለቴ ማሳል ነበረ። ከዛ በኋላ እንግዲህ እኔ ነኝ ያልኩት ለአባቴም ሁለቴ ማስለው እኔ ነኝ ያልኩት ፊልሙ ጋር የታለ ሲለኝ እንግዲህ ኬክ አጋሪ ነበርኩኝ፣ ቀለም ቀባ ነበረ፣ የቀን ስራ ስራ ነበር ብሏል። ፌስቡክ ሰው ሲጠቀም ሳይ ይደክመኛል የሚለው ባቡጂ በዛሬው ዕለት እንግዲህ ባቡጂ ከዚህ ዓለም በሞት መለየቱ በተለያየ ድረ ገጾች በሶሻል ሚዲያ ገጾች ላይ እየተነገረ ይገኛል። መረጃው እውነት ነው አይደለም የሚለውን ነገር እያጣራ ነው። ያው የሰው ልጅ ማንም ሰው ቢሆን ከዚህ ዓለም በሞት ሲለይ ያሳዝናል። እጅግ በጣም የምንወደውና የምናከብረው ባቡጂ በተለያየ ፊልሞች ሳቅን የሚፈጥረው ተወዳጁ ባቡጂ በመባል የሚታወቀው ተዋናይ ህይወቱ ሳያልፍ አይቀርም የሚሉ መረጃዎች እየተላለፉ ይገኛሉ። በተለያየ ማህበራዊ ገጾች ላይ እውነት ይሁን ውሸት መረጃውን እያጣራ እንገኛለን። ነገር ግን እውነት ሆኖ ባቡጂ ከዚህ ዓለም በሞት ተለይቶ ከሆነ እጅግ በጣም ያሳዝናል። በእውነት ተወዳጅና የምንጊዜም ዘመናዊ ሽሬ ትወናዎቹ፣ አስቂኝ ካራክተሮቹ ሳቅ መፍጠር ይችልበታልና ይህ ተወዳጅ የቴሌቪዥን ድራማ አዘጋጅ ድራማ አቅራቢ የተወዳጅ ተዋናይ እንግዲህ ከዚህ ዓለም በሞት ስለመለየቱ ልዩ ልዩ መረጃዎች እየወጡ ይገኛሉ። ነገር ግን እውነታው ምን ሊሆን እንደሚችል እያጣራን ነው። ከሆነ ግን ነፍስ ይማር፣ ወንድማችን ነፍስ በሰላም ትረፍ ብለናል ባቡጂ። ሌላው በዚህ ሳምንት አነጋጋሪ የነበረው ጆን ዳንኤል ነው። እውነት ለመናገር ጆን ዳንኤል አንዳንዴ ቲክቶክ ላይ መልኩን ከማየት በዘለለ ማን ነው የሚለውን ነገር አስቤ አላቅም። ቲክቶክ ላይ ከእኔ የተሻለ እይታ የነበራት ባለቤቴ ስለ እሱ ፌመስ ቲክቶከር መሆኑን ስታስረዳኝ ነበር። ጭራሽ ሙዚቀኛ እንደሆነ ሁሉ ነገረችኝ። ያን ጊዜ አካውንቱን አስሼ ስራዎቹን አየሁ። ልጁ የማደግ ተስፋ ያለው አንዳንዴም በበጎ ስራዎች ላይ ተሳትፎ የነበረው ሰው ነው። በስራውም አይን በልቶ ለፍቶ ጥሮ ታዋቂ መሆን ችሏል። ገንዘብ የመስራት አቅሙ ያስደንቃል። ባለፈው በአየር መንገዳችን ላይ ሲሰራ የነበረው ነገር መብትን ከመጋፈጥ አንጻር ቢያስደንቅም ሕግን ባለማወቅ የሰራው ስህተት ደግና ደግ ያለን ነገር ምላሽ አምጥቶበታል። ይህ ብልግና ነበር። በሰዓቱ ስሜታዊ የሆነው አየር መንገድ ውስጥ በነበራቸው ቆይታም ቀረጻ ላይ በመሆናቸው በተለይ በአየር መንገዱ በነበረ ቆይታ ብስጭት ላይ ሆኖ የምንረዳው ይመስላል። እሱን አጅበው እንብረር ብለው ነፍሳቸውን ለመስዋዕት የቋመጡ ብዙ የጓጉ መንገደኞች ስታዩ ነበር። ይህ ደግሞ በጣም ያሳፍራል። የሆነ ሆኖ ደግሞ አየሩ ጥሩ አይደለም እየተባለ ለመብረር መጨቃጨቅ ከባድ የእውቀት ማነስ ነው እና አያችሁ አደል፣ እያፈመስናቸው ያሉ ልጆች የብስለት ደረጃቸው በጣም ትንሽ ነው። በተለይ የቲክቶክ ፕላትፎርም እያነገሳቸው የሚገኙ ልጆች ፈጣጣ ስለሆኑ ይመስለኛል እኔም ቲክቶክ ላይ ብዙ ስሜት የማይሰጠኝ ይላል ሚካኤል አስጨናቂ። ለዚህ በዚህ ደረጃ ጆን ዳንኤል አለማወቅን ፋራ ሊያስብል አይችልም ጎበዝ። እናም የሚገርመው ነገር ማለት ስብዕናቸው ላይ በደንብ መሰራት አለበት። እውቅና ብቻ እንጂ እውቀት የላቸውም እና ነገሮችን ማገናዘብ አይችሉም። ይህ ደግሞ ሊታሰብበት ይገባል። ቢሆንም ከእስሩ በኋላ ብዙዎች በክፋትና ምቀኝነት፣ አንዳንዶች ደግሞ እንዴት አየር መንገዳችን ተደፈረ በሚል እልህ ልጁ ላይ ነገሮችን እያካበዱ መሆኑ ተሰምቷል። መቼም የወደቀ ሰው ምሳር ይበዛበታል። ግን ይህ አዳጊ ልጅ በመለስተኛ ቅጣት ታልፎ ቢታረም እኔ ከልቤ ደስተኛ ነኝ። ምክንያቱም ልጁ ባለማወቅም ሊሆን ይችላል ሆን ተብሎ አስቦበትም አይደለም። አንዳንዶች በረራ ብርቅ ሆኖበት ነው ይላል፣ አንዳንዶች ደግሞ ታክሲ ከሜክሲኮ ሳር ቤት አደረገው እንደ ምናምን በማለት የፈረገጡም አሉ። ይህ የአራዳ ልጅ እንግዲህ የአራዳ ልጅ መስሎ ነበረኛም። ቢሆንም ግን ከእስሩ በኋላ ብዙ በክፋትና ምቀኝነት አንዳንዶች አየር መንገዳችንን ተዳፈረ በሚል
እልህ ልጁ ላይ ነገሮችን ያካብሩበት መሆኑን ሰምቻለሁ። መቼም የወደቀ ሰው መሳሪ በዟል። ግን ይሄ ታዳጊ ልጅ በመለስተኛ ቅጣት ታልፎ ቢታረም እኔ ከልቤ ደስተኛ ነኝ፣ ደስ ይለኛል። ምክንያቱም የሰው ልጅ ቅጣት ብቻ አያስተምረውም። እንግዲህ የእሱ ብዙ ዓመት እስርና ቅጣት መመኘት ጤናማ ነው ብዬ አላስብም። ሕግን አለማወቅ ባያስተምርም በእርግጠኝነት አንዳንድ ተጓዳኝ ፍርድ ማቅለያ ነገሮች ተደርገው ነገሩ ቢቀዘቅዝለት መልካም ነው። ያው እሳት ከማራገብን ብንቆጠብ ጥሩ ነው። እኛም ቢታሰር ይቀጣ እያልን ነው። በእርግጥ ቅጣት ይገባል፣ የሰው ልጅ ቅጣት ብቻ ባያስተምርም። እንግዲህ ይህን ስል ታዲያ አንድ የጥንት ወግ ትዝ አለኝ። እስቲ ወጎን ኮምኩሟት። አንድ ዘመን ላይ ካሳ ኃይሉ ወደ ቋራ እየገሰገሱ ሳለ አንድ ወደል ጎረምሳ አብሯቸው ይጓዝ ነበረ። ወደሉም ሰው ከካሳ የተሻለ ቁመና ስለነበረው ካሳን ደጋግሞ ያንቋሽሸው ነበረ። በመንገድ ሲሄዱ ካሳ ብስጭት ብሎት ያው ራሱን እየተቆጣጠረ ነው የሚሄደው። ብስጭቱንም ዋጥ አድርጎ አብሮት ይጓዛል። አንዳንድ ሽጉጡን አውጥቼ ላጠጣው እንዴ የሚል ብስጭት ይታይበታል። እዛ ላይ ይደርስና ደግሞ ራሱን መልሶ ያቀዘቅዛል። ምክንያቱም ይሄ ካሳ ከገበሬዎች አካፋይ ወስዶ የሚያደርስ ሰው እንግዲህ ምክንያቱም ይሄ ካሳ ከገበሬ አካፋይ ወስዶ የሚያደርስ ተራ ሰው የሚመስለው ሰውዬ ባለጌ ቢሆንም ካሳ ግን ከዛ ተሻግሮ ልቡን ስለመረመረ ናቅ አድርጎ ትቶት ጉዞአቸውን ቀጠሉ። አጅር የጭራሽ መንገድ ላይ ሲያድሩ እግሬን ሳታጥበኝ እንዴት ትተኛለህ ብሎ ካሳ ላይ ተመናቅሮ ሄደ። እናም የማይደርስ የለምና ቋራ ሲደርሱ ሕፃን ትልቁ ነጋሪት ጎስሞ በእልልታ ተጠለቅልቆ ካሳን ለመቀበል ሲሰናዳ ይሄ የገበሬ ኩሌታ ወሳጅ ነው ብዬ ያሰሁት ሰው ማን ብሎ ወደሉ ሰው ማሰብ ያዘ። እንደዛ ሲያመናጭቀው የነበር ሰው ማን እንደሆነ አላወቅም። ገበሬን የመሰለው በዘመኑ ብዙ ባለሀብቶች ስሙን ሲሰሙ የሚርበደበዱለት ሰው ነበር። ለካስ ካሳ ኃይሉ ማለት ካሳ ድግሱን በአክብሮት ተቀብሎ ወደ ክብር ቦታው ከተቀመጠ በኋላ አብሮት መንገድ የመጣ ሰው ትዝ ብሎት በአሽከሮች አስመጣውና ፈሱን እስኪረጭ በብረት አሳስሮ አስለበለበው። ወደሉ ሰውዬ ነፍሱን ስቶ ተደናግጦ ተረገጠ። በድና ጡንቸኞች በቃ ስልቻ የለፋ ዱላ ሲጠጣው አለ። የማያውቁት እንዲሁም የማያውቁት ሰውና ቦታ ሆኖ አፍን ከመክፈት በሚያውቁት ነገር ይሻላል። ከባድ ቅጣት ነው ያለው። በነጋታው ግን የዋሁ ካሳ ንጉሥ ካሳ መልሰው አሽከሮቹን ጠሩና ያ ወደል ትንሽ እጁን አግኝቷል፣ አሁን ፍየል ረዱለትና መረቋን እየጠጣ ያገግም አሉ ይባላል። ምስኪን ባለጌዎች ሲቀጡ በርህራሄ ቢሆን መልካም ነው ለማለት ያህል ነው። እንግዲህ ሚካኤል አስጨናቂ ካሰፈረው ጽሑፍ ላይ ነበረ። ትንሽ ረገጥ ረገጥ ያስፈልገዋል ጆ እንዳሌልም ሳይበዛ በሱሱ አስተማሪ በሆነች መንገድ ሊቀጣ ይገባል። ነገር ግን አንዳንዶቹ የአየር መንገዱ በአየር ጸባይ ምክንያት ለመብረር ችግር ገጥሞት እንጂ መንገደኞችን ለማጉላላት አይደለም። እንደዚህ አይነት የጨነገፉ ቲክቶከሮች ገንዘብ ለመለቃቀም የሚያደርጉት ጥረት አየር መንገዳችን በሕግ ሊጠይቅ አስተማሪ ቅጣት ሊቀጣቸው ይገባል በማለት በርካታ ሀሳቦችን እያንሸራሸሩ ነው። እኛም እንደሚከተለው አቅርበነዋል። መረጃውን ወደ እናንተ ሸገር አዲስ ሲመቻችሁ አዳዲስ መረጃዎች ትኩስ መልእክቶችና አስገራሚ ዜናዎች፣ ዕለታዊ ጉዳዮች፣ ወቅታዊ ነገሮችን ወደ እናንተ እናደርሳለን። ሸገር አዲስን በመልካምነት በጨዋነት ሀሳብ አስተያየት መልእክት እየሰጣችሁ ቤተሰብ ሆናችሁ ከእኛ ጋር እንድትዘልቁ በአክብሮት ጋብዘናል። ሸገር አዲስ ይመቻችሁ ብለናል። ሸገር አዲስ ላይክ በማድረግ ቤተሰብ ልትሆኑ ጋብዘናል። ሸገር አዲስ